ሰላም ውድና ክብራት የኢትዮ ኒውስፐር ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ከላይ ቴምኔሉ ላይ እንደተመለከታችሁት ትምህርትን እንዴት ወደንና ተመችቶን መማር እንችላለን የሚለውን ርዕስ ነው። እንግዲህ ትምህርት ብዙ ጊዜ ለብዙ ተማሪዎች ከባድና አስቸጋሪ እንዲሁም አሰልቺ መስሎ ይታያቸዋል። አንድም በፈተና ሁለተኛም የመዝናኛ ጊዜያችንን ይሻማናል ብሎ ከማሰብ የተነሳ ነው። ነገር ግን ዓለም ላይ ትላላቅ ጥያቄዎች መልስ የተደበቀው በዚሁ ትምህርት ውስጥ ነው። ውድ ተመልካቾች በዛሬው ቪዲዮ ውስጥ ወሳኝ ትምህርትን ወደን እንድንማር የሚያደርጉን 5 ወሳኝ ነጥቦችን አነሳላችኋለሁ። አንደኛ፣ ስታጠኑ ጥሩ ሙዚቃዎችን ክፈቱ። ስታጠኑ ለስለስ ያሉ ሙዚቃዎችን መስማት የምናነበውና የምናጠናው ነገር እንዲገባን ይረዳል። ይህን ስል ላይሪክ የሆነ ሙዚቃ አትምረጡ። ኢንስትሩመንታል እና ለስለስ ያለ ክላሲካል ሙዚቃ ቢሆን ይመረጣል። ላይሪካል የሆነ ሙዚቃ እያጠናን የሚከፍት ከሆነ ሊረብሸን ይችላል። ሁለተኛ፣ አዳዲስ ነገሮችን ለማወቅ ሞክሩ። የሰው ልጅ ጭንቅላት ጥያቄዎችን የመመለስ አቅሙ ከፍተኛ ነው። ስለዚህ ጥያቄዎችን በተሰጠን ቁጥር ለመስራት ጥረት አድርጉ እንጂ ጥያቄው ተዘፍዝፎ መቀመጥ የለበትም። አብዛኛው ተማሪ በሚባል ደረጃ በስልኩ ጌም ይጫወታል። በዚሁ ልክ ደግሞ የትምህርት ቤት ጥያቄም ሊኖርበት ይችላል። ጌም ብዙ ጊዜ ሰዓታችንና የጊዜ አጠቃቀማችንን ስለሚያዛባ ጥሩ ባይሆንም፣ ነገር ግን ብዙ ጌሞች አበሳችንና ናዳጅ ተስፋ አስቆራጭ ስለሆኑ ስለ ወደፊታችን ምንም እንዳናስብ ያደርገናል። ስለዚህ የአሁኑ ሰዓት ላይ ትኩረት ማድረግ መቻል አለብን። ሶስተኛ፣ ጥሩ መመገቢያ ቦታ ፈልጉ። አብዛኛውን ጊዜ የሚረብሹና ለጥናት የማይመቹ ቦታዎች ላይ ባታጠኑ ይመረጣል። የተረጋጋና ሰላማዊ የሆነ ቦታ ላይ ማጥናት ያነበብነው ነገር እንድንረዳ ያደርገናል። በተጨማሪም ምቹ የሆነ ቦታና ከላይ አልፎ የሆነ ማስታወሻ መጽሐፍ ቢኖራችሁ ይመረጣል። ምክንያቱም ባያችሁ ቁጥር ማስታወሻ ለመያዝ ጉጉት ይኖራቸዋል ማለት ነው። አራተኛ፣ የምታውቋቸውን ዜማዎች ጻፉ። የምታውቃቸው መንፈሳዊ የሆኑ ዓለማዊ ዜማዎችን መጻፍ የማስታወስ አቅማችንን ከፍ ያደርገዋል። አንድን ጣዕመ ዜማ በየቤቶቹ መጻፍ ከቻለ ሌሎች ትምህርቶችን በቀላሉ ማስታወስ እንድንችል ያደርገናል። አምስተኛ፣ የጥናት ጓደኛ ምረጡ። ሁሌም እንደምንለው ሁሉም መልስ ያለው ሰው በዚች ዓለም ላይ የለም። አንዱ የሚያውቀውም አንደኛው ላያውቅ ይችላል። ስለዚህ ከጓደኞቻችሁ ጋር ሀሳብ መለዋወጥ የማታውቁትን እንድታውቁ ይረዳቸዋል። በተጨማሪም ብቻችሁን ስታነቡ የሚሰላቻችሁና የሚደብራችሁ ከሆነ ሰብሰብ ብላችሁ ማንበብ እንዲቀላችሁና በደስታ እንድታነቡ ያደርጋቸዋል። ውድ ተመልካቾች እና ቤተሰቦች ቪዲዮን ከወደዳችሁት ላይክ፣ የሚጨመር ሀሳብና አስተያየት ካላችሁ ኮመንት፣ የቻናሉ ቤተሰብ ሆኜ እጠቀማለሁ የምትሉ ከሆነ ደግሞ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ስላዳመጣችሁ አመሰግናለሁ። ቻው ቻው።